ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 7 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለ ተመረጡት በነገር ሁሉ እጸናለሁ ይላል። ምን አይነት አስደናቂ ቃል ነው ወገኖች! አሁን እንደገና ቀስ ብላችሁ አንብቡት። በጣም በጣም ብዙ ምስጢር፣ ብዙ በረከት፣ ብዙ የእግዚአብሔር የሆነ ረድኤት የሞላበት ነገር ነው። እንደገና እንዳንብበው እስቲ። የምለውን በሉ እስቲ አንብቡት። አውጡ ድምጻችሁን፣ አውጣችሁ አንብቡት። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለ ተመረጡት በነገር ሁሉ እጸናለሁ። ዋ! እቤታችሁ እንደው ደስ ይለኛል ማታ ከተለያየ ማጥኛ ጽሑፎች ጋር አረጋችሁ ውስጡ በጣም በጣም ብዙ በረከት አለበት። በቃ ሐዋርያው ለመንፈሳዊ ልጁ ለጢሞቴዎስ የመንፈሳዊ ምስጢር የክርስትና የወንጌል አስኳሉን እምብርቱን ዋናውን ኮሩን ነው ምስጢሩን እየመከረው ያለው። ምን አይነት አባት ነው! እንዲህ ነው መንፈሳዊ አባት ወገኖቼ ሆይ፣ ምስጢሩን ነው እኮ የሚነግረው። እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ። የምለውን ነገር ስማ ነው የሚባለው ወይስ ተመልከት ነው የሚባለው? ትክክለኛው አማርኛ አንተ ሰው የሚልህን አትሰማም እንዴ ነው የሚባለው? አንተ ሰው የሚልህን አታይም እንዴ አይባልም አይደለም? እዚህ ጋ ትልቅ ምስጢር ነው ያለው። እዚህ ጋ እግዚአብሔር አምላካችን ይርዳን ወገኖች ሆይ፣ የምለውን ስማ አይደለም የሚለው፣ የምለውን ተመልከት ነው የሚለው። ተመልከት ማለት አተኩርበት፣ ነገሩን እንደሚገባ የምናገረውን ነገር ተረዳውና ደግሞ ምን አድርገው ተገንዘበው። ግንዛቤ የሚለው ቃል ይሄ ተገነዘብክ፣ ልጄ ተገነዘብሽው፣ ይሄን ነገር ተገነዘብከው ማለት መገንዘብ የሚለውን ቃል አንድ ወንድማችን ሲናገር ጥሩ አይነት ትርጉም ሰጠው፣ እግዚአብሔር ይባርከው። እንደዚህ አለ፣ መገንዘብ ማለት ነገሩን ገንዘቤ ማድረግ ነው አለ። በጣም የሚደንቅ አማርኛ ነው። ተገነዘበ ማለት ገንዘቡ አደረገው ወይም ደግሞ የራሱ አደረገው፣ ያንን ነገር ወሰደ፣ ተገነዘበ። መገንዘብ ማለት የራስ ማድረግና መውሰድ የሚለው ትርጉም ጋር አያይዞ ሲናገር አንድ ጊዜ ሰምቼ በጣም ደስ አለኝ። እዚህ ጋር የሚለው ሐዋርያው ጳውሎስ ለመንፈሳዊ ልጁ የምለውን ነገር ስማ አይደለም የሚለው፣ የምለውን ነገር ተመልከት ነው የሚለው። ማለት ተገንዘብ ማለት ነው። ጌታም በነገር ሁሉ ማስተዋልን ይስጥህ። ይሄ በነገር ሁሉ ማስተዋል ማግኘት ማለት በመንፈሳዊው ማህበር ወይም በቅዱሳኑ ማህበር እንደዚህ በተሰበሰብነው
መካከል ብቻ አይደለም በነገር ሁሉ ማለት በማንኛውም የህብረተሰቡ ክፍል ውስጥ ባለው እንቅስቃሴ ውስጥ እምትናገረው ነገር አስተያየት እምትሰጠው ነገር ነገሮቹን የምትረዳበት መንገድ ምን መሆን አለበት? በማስተዋል መሆን አለበት። በሁሉም ነገር ማለት በመንፈሳዊው ነገር ውስጥም ከመንፈሳዊው ነገር ውጪም ባለው በህብረተሰብ ውስጥም ባለህ አኗኗር አካሄድ አደራረግ እያንዳንዱ ማለት ላይፍ ስታይል ውስጥ ሁሉ ማለት ነው። ስለዚህ እንዲለዋል በነገር ሁሉ ማስተዋልን ማለት ነገሮችን ግንዛቤን ይስጥህ አውቃተን ይስጥህ ማስተዋልን ይስጥህ መረዳትን ይስጥህ ነው እኮ የሚለው። ማስተዋል ውስጥ ነኝ ሁሉ አሉበት። በመጽሐፍ ቅዱስ ላይ የእግዚአብሔርን ሐሳብ የሚያገለግሉ ትልልቅ የእግዚአብሔርን ሐሳብ አገልግለው ዘመናቸውን የፈጸሙ የእግዚአብሔር ሰዎች አስተዋይ ሰዎች ነበሩ። አስተዋይ ሰዎች ነበሩ። አስተውለው ስለሚያደርጉ አጠገባቸው ያሉትም ሰዎች ማስተዋላቸውን ያዩታል። በሩቅም ያሉት ያዩታል። ብዙዎችም ሳኦልም ዳዊትን ወደ ላከው ሁሉ ዳዊት ሄዶ በማስተዋል ያደርግ ነበር እና ከተልኮ ጨርሶ ይመጣ ነበር ዳዊት። ስለዚህ አየው በነያ ሳሙኤል ምዕራፍ 18 ላይ ቤታቸው አንብቡት ቁጥር 5 እና 18 ላይ ሳኦልም ዳዊትን ነገሮችን ሁሉ በማስተዋል ስለሚያደርግ እጅግ ፈራው ይላል። በጦረኛነቱና በኃይለኝነቱ አይደለም ዳዊትን የፈራው። ዳዊት ነገሮችን ሁሉ የሚያደርገው በማስተዋል ነው። ስለዚህ ምን አለ ሳኦል? አልችለው ይሄን ሰውዬ አልችለው ማለት በቃ ከዚህ ካጠገቤ ቢርቅልኝ ይሻላል። ምን ነው ያየው ሳኦል ዳዊትን? አስተዋይነቱ ነው ያየው። ለዚህ ነው ዳዊትም ወደ ንግስና ሲመጣ ብዙ ጦር አልፈለገም። 200 የሆኑ የኢሳኮር ልጆችን እነሱን ፈለጋቸው። እነሱ ደግሞ ዘመኑን የሚያውቁ ጥበበኞች ከኢሳኮር ወገን 200 ነበሩ ይላል። እስራኤል የሚገባውን ያደርግ ዘንድ እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ዘመኑን የሚለዩ በዚህ ዘመን ላይ ምን መደረግ እንዳለበት መጨፈር ነው ወይስ መንበርከክ ነው ዘመኑን ያውቁታል። ከኢሳኮር ወገን 200 ናቸው። ይኸው ምን ይሆን እንዳለ ምን ሊሆን እንዳለ ወደፊት ያልሆነበት ነገር ምክንያቱ ምን እንደሆነ የሚሆነው ነገር ግን ለምን እንደዘገየ እያንዳንዱ ነገር ከተለያየ የዜና ማሰራጫ ሳይሆን ከስፒሪት ሪሊም ውስጥ ነው የሚረዱት። ከመንፈሳዊ ዓለም ውስጥ ነው የሚያነቡት። እነሱ እነማን ናቸው? 200 የኢሳኮር ምኖች ናቸው። አስተዋዮች፣ በመንፈሳዊ ዕውቀት የበራ አእምሮ ያላቸው። ልጄ ይለዋል ሐዋርያው ጳውሎስ በነገር ሁሉ። ኧረ እናንተም በነገር ሁሉ ማስተዋል ይስጠን። አሜን ወገኖቼ ሆይ፣ የምለውን ተመልከት። ይሄ ራሱ ምስጢር ነው። የምለውን ተመልከት ይለውና ጌታም በነገር ሁሉ ማስተዋልን ይስጥ ካለ በኋላ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይሄ ነው ትልቁ ምስጢር። ይሄ ትልቅ ምስጢር ነው። እዚህ ጋ አንድ ትልቅ መንፈሳዊ ምስጢር ነው። እጅግ ጥልቅ የሆነ መንፈሳዊ በረከት ነው የሚገልጥለት። በወንጌል እንደምሰብከው የሚሰበከው እምንማረው መረዳት ያለብን ወንጌል ኢየሱስ ክርስቶስ እንደሆነ ሲነግረው ምን አለው? ሁለት ነገሮችን ይነግረዋል። በመጀመሪያ የሚነግረው በወንጌል እንደምሰብከው ከሙታን የተነሳውን የኢየሱስ ክርስቶስን መለኮትነት ነው የሚነግረው። እውነተኛ ፍጹም አምላክ መሆኑን
ይኸው በወንጌል እንደምሰብከው ከሙታን የተነሳውን በኋላ ካለ በኋላ ከዳዊት ዘር የመጣውን ይለዋል። ይሄ ነው ወገኖቼ ወይ ትልቁ ነገር መለኮት እንደሆነና ይኸው ፍጹም ሰው እንደሆነና ኢየሱስ ክርስቶስ በሥጋ ወራት ነው በሥጋ ወራት በምድር ላይ በነበረበት ጊዜ ፍጹም አምላክ ከሙታን የተነሳው መሆኑ ፍጹም ሰው ከዳዊት ዘር መሆኑ ሁለቱን ነው የሚነግረው እዚህ ጋር ሚስጥሩ ከዳዊት ዘር ፍጹም ሰው መሆኑን የመጣበት መንገድ በሥጋ ከሙታን የተነሳው የሞትንና የሲኦልን ኃይል አሸንፎ የተነሳው የትንሣኤው ጌታ መለኮት መሆኑ ሁለቱን ሚስጥር ይገልጥለትና እንደዚህ ለዋል። ከዛ በኋላ የሚገርም ነገር ነው እሱን አስበው ይለዋል። ምን ማለት ነው አሰው ቁጭ ብለ ከጧ እስከማታ ኢየሱስ ክርስቶስ ኢየሱስ እንደዛ እኮ ማለት እኮ አይደለም አስበው የሚለው በመጀመሪያ ወንጌል ለጳውሎስ ኢየሱስ ክርስቶስ ነው መነገር ያለበት በቅዱሳን ማህበር ውስጥ ይሄው እንደዚህ እግዚአብሔር ተሰብስቦ ወንጌል ማለት ኢየሱስ ክርስቶስ ሳይነገር መለያየት ማለት ትልቅ መንፈሳዊ ኪሳራ ውስጥ እየገቡ መሄድ ማለት ነው። ምክንያቱም እግዚአብሔር ከሰማይ አባቱ ቤተ ክርስቲያንን የተከለው እግዚአብሔር መንፈስ ቅዱስ ቅዱሳን መላእክት ከእያንዳንዱ አማኝ ጋር ያሉ መላእክቶች ሁሉም የሚጠብቁት ኢየሱስ ክርስቶስ ሲሰበክ ስንማረው ስናከብረው ስናጎላው ስናስቀድመው ስንኖርለት ለሱ ክብር የህይወት ዘይቤያችንን ስንቃኘው ማየት ይፈልጋሉ። ምክንያቱም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ከአባቱ ጋር አስታርቆ በህይወት መጽሐፍ ላይ ስማችንን እንዲጻፍ አርጎ ከዘላለም ሞት ፍርድ ወደ ዘላለም ህይወት ያመጣኝን ሳልሰብክ ምን ልናገር ነው? እዚህ ቦታ ላይ ምቆመው ምን ልናገር ነው? በወንጌል ምን እንደምለው እንደምሰብከው ደግሞስ እንደማስተምረው ደግሞስ እንደምመክርህ ዋናውን ነገር የክርስትና ህይወት ዋናውን አስኳሉን አብ የሚጠብቀውን ሰማይ የሚጠብቀውን በምድር የሚጠብቀውን መነገር ያለበት የሰውን ልብ የሚለውጠውን ሰውን ያዳነውን ከመንከራተት ያዳነውን ከወደቀበት ያነሳውን ምድረበዳውን ያለመለመውን ህይወትን የሰጠውን በደሙ ያጠበውን በመንፈሱ ያተመውን እሱን አስበው ማለት ለሱ ኑሩለት ለሱ ኑሩለት። እሱ ማን ነው? የልዑል እግዚአብሔር ልጅ ከሰማይ የወረደው ከድንግል ማርያም የተወለደው እሱን አስበው። ሰው ሁሉ አስተውላችሁ ስሙኝ፣ ስለ እግዚአብሔር ሰው ሁሉ ማንኛውም ነገር ከማድረጉ በፊት ሐሳቡ ውስጥ የተቀመጠው ነገር ይቀድማል። ዛሬ እኔና እናንተ እዚህ ውስጥ ያለነው ስለ ሥራ ታስባላችሁ? እንግዲያውስ እየሰራችሁት ያለው ነገር አስቀድማችሁ ያሰባችሁት ነገር ነው። ስለ ትዳር በሆነው እንቅስቃሴ ውስጥ ያለው አሁን ክንውን በህይወታችሁ አስቀድማችሁ ስለ ትዳር ያሰባችሁት ነገር ነው። አሁን በህይወታችሁ በትዳራችሁ እየሆነ ያለው ስለ ሥራ አሁን እየተንቀሳቀሳችሁበት ያለው ሥራ አስቀድማችሁ ያሰባችሁት ነገር ነው። ይኸው አንድ ጥቅልል ያለና እንድትይዙ እንዳትረሱ ልንገራችሁ። እያንዳንዳችን በህይወታችን ያለው እንቅስቃሴ አስቀድመን በሐሳባችን ውስጥ ተቀምጦ የነበረ ነገር ነው። ስለዚህ ምንድነው ማለት ነው? ድርጊታችን የሚቃኘው አስቀድሞ በውስጣችን በተቀመጠ ሐሳብ ነው። ስለዚህ ኢየሱስ ክርስቶስን አስበው፣ ኢየሱስ ክርስቶስን አስቢው ማለት በእያንዳንዱ እንቅስቃሴሽ ውስጥ ቀዳሚ የሚሆነው ኢየሱስ ነው ማለት ነው። በእያንዳንዱ እንቅስቃሴ ውስጥ የምትኖረው ለኢየሱስ ክርስቶስ። ኢየሱስን አስበው ማለት ለኢየሱስ ክብር የዘመንህን ቁጥር ቃኘው፣ እሱን የሚያከብር ህይወት ይኑርህ። ምን ስትሆን ስታስበው ያሰብነው ነገር ነው እንቅስቃሴዎቻችንን የሚወስነው።
የምናስበው ነገር ነው ድርጊቶቻችንን የሚወስነው። ያላሰብከው ነገር አይደለም አሁን ያለህበት። አስቀድሞ በህይወትህ ታስበው የታስብዩ የነበረ ነገር ነው። እግዚአብሔር አምላክ ይርዳን። የምናስበው ነገር የምናተኩርበትን ነገር ይወስነዋል። እንደገና እናገራለሁ እንድትይዙ ስለምፈልግ፣ የምናስበው ነገር አሁን ትኩረት ለሰጠነው ነገር ወሳኙ ነገር እሱ ዋናው እሱ አስቀድሞ ያስብ። ለዚህ ነው ልጄ ጢሞቴዎስ ልጄ ኢየሱስ ክርስቶስን አስበው ማለት ምን ማለት መሰላችሁ? ላሰብከው ልትኖርለት ለወሰንከው ነገር የዘመንህን ቁጥር ሁሉ ከዛ ወደ ግራም ወደ ቀኝም አትልም። ለምን? አስቀድሞ ሐሳብ ኃይል አለው። እወቁ፣ መልካም ሐሳብም ክፉ ሐሳብም ኃይል አለው። አስቀድሞ ሐሳባችሁ በተቃኘበት ነገር ነው ድርጊቶቻችን በሙሉ የሚወሰነው። እንዳልነው እንደዚህ ነው እኮ ወገኖቼ ሆይ፣ ክፉ ሐሳብ ከጀርባው ክፉ መንፈስ አለ። መልካም ሐሳብ ከጀርባው እንደ እግዚአብሔር ቃል የምናስብ ከሆነ የእግዚአብሔር መንፈስ አለ። ማንም የሰው ዘር ያደረገው የሆነውና የተከናወነው ነገር አስቀድሞ ያሰበው ነገር ነው። ዛፉ ለዓይን ያማረ ለመብላት የሚያስጎበጅ ለጥበብ መልካም እንደሆነ አሰበች፣ ወሰደችው። ከመንካቷ በፊት ሐሳቧ እንዴት በጨለማው ኃይል በዲያብሎስ ቁጥጥር ስር እንደገባ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ መንፈስ ቅዱስ እግዚአብሔር ቢያበራለት ይህን ሚስጥር፣ እኔ አንዳንድ ነገር ብሉይ ኪዳን ላይ ያልተገለጠውን ሚስጥር አዲስ ኪዳን ላይ ላሉ ባሪያዎች እግዚአብሔር መንፈስ ሚስጥሩን ገልጦላቸው ጽፈውታል። አንዱ ሁለቱ ነገር ልንገራቸው። አንደኛው አብርሃም እንደ መጻተኛ በድንኳን ኖረ። ብሉይ ኪዳን ላይም አለ፣ ግን የሌለ ብሉይ ኪዳን ላይ አብርሃምም ያልተናገረው መስላችሁ? መሰረት ያላትን እግዚአብሔር የሰራትን ከተማ ይጠባበቅ ነበር። ለካ ይሄን ነገር አልጻፈም እኮ አብርሃም። ይሄን እኮ የዕብራውያን ጸሐፊ ነው የገለጠው። ምን አይቷል? ቅድስቲቱን ከተማ አዲስቱን ኢየሩሳሌም እግዚአብሔር ዓለም ከተፈጠረ ጀምሮ ለሚወዱት ያዘጋጃትን ከተማ አብርሃም አይቷል። አልተናገረም። ዕብራውያን ጸሐፊ ግን ሚስጥሩን ቢገልጠው ያችን ከተማ አይቷታልና በምድር ላይ በድንኳን ነው የምኖረው አለ። አይቶ እኮ ነው። አልፈልግም አለ ብሎኬት መጠፍጠፍ። መጻተኛ ነኝ አለ። እዚህ ጋር ደግሞ ሲናገር ሐዋርያው ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እባብ በተንኮሉ ሔዋንን እንዳሳታት፣ አያችሁ ሚስጥሩን ሲገልጠው የኤደን ገነት ሚስጥር፣ እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይጎደል ብዬ እፈራለሁ አለ። ምንድን ነው እሱ የሚለው ሐዋርያው? በኤደን ገነት ሐሳቧን ነው የወሰደው። ሐሳብህን እዚህ ጋር ኢየሱስ ላይ አድርግ ነው እኮ የሚለው ሐዋርያው። አንተ ግን ልጄ ኢየሱስ ክርስቶስን አስበው ማለት ሳታስበው አታገለግለውም፣ ሳታስበው አታከብረውም፣ ሳታስበው አትኖርለትም። ውሸት ነው። እዚህ ጋር የምታስበው ሌላ ነገር ሆኖ ለምንድን ነው ሰዎች ኖረው አገልግለው በእግዚአብሔር ቤት? እኔ ልፈርድ አይደለም። እግዚአብሔር ሆይ ልቤን ታውቃለህ። ልፈርድ አይደለም። ማነኝ እኔ ፍርድ የምናገረው? ወገኖቼ ሆይ ኖረው ቆይተው የማይሆን ነገር ውስጥ ሲገቡ ሰው ሁሉ ይደነግጣል። እሳቸው እሷን የሚያክል እሷ ምን ሆነች? ሰዎቹ ይናገራሉ እንጂ ሐሳባቸው በሌላ ነገር ነው የተያዘው። ስለዚህ አንድ ወቅት ላይ ከዘላለሙ መንገድ ይወጣሉ። መውጣታቸው አያስገርምም። አስቀድሞ የተቃኘው ውስጣቸው በክርስቶስ ሳይሆን በዚህ ዓለም ነገር ነው። ለዚህ ነው ከክርስቶስ ጋር ከተነሳችሁ ክርስቶስ ባለበት በላይ ያለውን እሹ።
በላይ ያለውን አስቡ እንጂ የምድሩን አይደለም። ስለ እግዚአብሔር ጻፉት ቆላስያስ ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል፣ በላይ ያለውን አስቡ። በላይ ያለውን ካላሰብክ በምድራዊ ሐሳብ ተጠላልፈህ ተደነቃቅፈህ ትንሽ ቆይተህ ከእግዚአብሔር ሐሳብ መውጣት አይቀርም። ግን በላይ ያለውን ለምንድን ነው አስቡ የሚለው ሐዋርያው? ይኸውላችሁ እንዲህ ይላል እንግዲህ ይላል እንግዲህ ይላል ቆላስያስ ምዕራፍ 3 ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ባለበት በላይ ያለውን አስቡ። በላይ ያለውን ማታስብ ከሆነ ዘምረህም ሰብከህም ተደነቃቅፈህ መቅረት አይቀርም። ምክንያቱም እምትናገረውና እምትኖረው የተለያየ ስለሆነ በአብዛኛው በዓለም ሁሉ ላይ በዚህ ዘመን ላይ የሚናገሩትና የሚኖሩት የተለያየ የቤተ ክርስቲያን አገልጋዮች እንደ እንጉዳ እየፈሉበት ዘመን ነው። እንዲህ አይነት ቦታ ተቆሞ ገጠም መተርጎ ትክክለኛ ነገር ይናገራል። እነሱ ግን ሌላ አይነት ኑሮ ውስጥ ነው ያሉት። የሚሰሩት፣ የሚያስቡት፣ የሚኖሩት ሚና ሌላ ነገር ውስጥ ነው። በሰንበት እንዲህ ቦታ ላይ ቆሞ ኢየሱስ ጌታ ነው ውስጣቸው ግን ሐዋርያው ሚስጥሩን ተመልከቱ። አንተ ግን ኢየሱስ ክርስቶስን ካላሰብክ ንግግርህና ተግባራዊ እንቅስቃሴህ ሰሜንና ደቡብ ምዕራብ ይሆናል ማለት ነው። ስለዚህ ምን አድርግ? አንተ ይኸው እንደዚህ አድርግ የምለውን የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ እንግዲህ ይለዋል ደግሞ ቆላስያስ ላይ እንግዲህ ከክርስቶስ ጋር ከተነሳን ክርስቶስ ባለበት በላይ ያለውን እሹ ማለት የድሮ አማርኛ ነው፣ ፈልጉ ማለት ነው። በላይ ያለውን እሹ ፈልጉ ካለ በኋላ በላይ ያለውን አስቡ። ይሄው ደግሜ እናገራለሁ፣ ለዚህ ለተቀደሰው ማህበር እናገራለሁ። የዘላለሙን ነገር የከበረውን ነገር ኢየሱስ ክርስቶስ ከሰማየ ሰማያት የወረደበትን ዋናውን ነገር እማታስቡ ከሆነ በክርስትናችሁ መዝለቅ ይከብዳችኋል። ለምን? እምናስበው እምንኖረው ነው። ጻዋውንም ምሳሌ ምዕራፍ 23 ቁጥር 7 ሰው በልቡ እንዳሰበ እንደዛው ነው፣ ከዛ ውጪ መሆን አይችልም። ክርስትና ሰው የተሰላቸበት ዘመን እጭ አንዳንዶቻችሁ እሁድ ስለሆነ ነው እንጂ ባትመጡም ደስ ይላችኋል። በቃ ሰለች ተሰላቸ። ለምን መስላችሁ ሰው የሚሰላቸው? ኢየሱስ ክርስቶስን ሳይሆን አፉ እየለፈለፈ ሐሳቡ ግን ሌላ ቦታ ስለሆነ ነው። እንዴት ነው ይሄን ማረገው? ምንም አታደርገውም። እግዚአብሔር ያላደረገልህ ያላደረገው ነገር በሕይወትህ አይሆንም። እንዲሁ ዝም ብለህ ለመኖር ስታስብ ሳትኖር ዘመንህ ያልቃል። ግን አንድ ነገር አድርጉ ወገኖች፣ ይሁን እኔና እናንተ ሐሳባችን በምን ላይ ነው ያረፈው? በላይ ያለውን እሹ። በላይ ያለውን ካላየን እኔ አላነብም፣ እኔ አልናገርም። ወደ ታች ቆላስያስ ምዕራፍ 3 የሚለውን እቤታችሁ ታነቡታላችሁ። ሰው በላይ ያለውን የማያስብ ከሆነ ምን እንደሚያስብ አለ እንዴ? እንደ እኔ ወይ እንደ ሌላ አገልጋይ እኮ እግዚአብሔር የሰው ግንባር አይፈራም። ቁልጭ አድርጎ አስቀምጦታል እዛ ላይ። አያችሁ ወገኖች፣ ወንጌል ለጳውሎስ ክርስቶስ ስለሆነ ሁልጊዜ ሰይጣን ያለማቋረጥ የሚዋጋን በምን እንደሆነ ልንገራችሁ። ምንም አይፈልግም ሰይጣን። እባካችሁን ስለ እግዚአብሔር ይሄን ሚስጥር በእርግጠኝነት ከመንፈሳዊው ዓለም እግዚአብሔር ያስረዳኝን ነገር ነው የምነግራችሁ። እንዲህ ብዬ መናገር አልፈልግም። ሰይጣን እጅግ የሚፈልገው ልንገራችሁ የእናንተን ሽሮና በርበሬ ብራችሁን ወርቃችሁን አይደለም። ሰይጣን የሚፈልገው በዋናነት ሐሳባችሁን ምን ማለት ነው መስረቅ። ሐሳባችሁ እንደዚህ ነው የሚያደርገው፣ ቤተ ክርስቲያን አትሂድ፣ መጽሐፍ ቅዱስ አታንብ፣ አትጸልይ አይላችሁም። የጸሎታችሁን አቅጣጫ፣ የቃሉን አቅጣጫ፣ በቤተ ክርስቲያን ያላችሁን እንቅስቃሴ ምን ያደርገዋል? ያዛባዋል። አስተውላችሁ ስሙኝ። ያዛባዋል ማለት ይዘውረዋል። እንዲህ አድርጎ ያሳያችኋል። መልካሙን ነገር ክፉ ነው አይላችሁም፣ ግን ክፉ አድርጎ መረዳታችሁን ያበላሸዋል።
ሰይጣን የክርስቲያኖችን ሐሳብ ካበላሸ ምንም አይፈልግም። ጨርሷል ጨርሷል። ምክንያቱም የተበላሸው ሐሳብ ነው በተግባራዊ እንቅስቃሴ ውስጥ የሚከተለው ወደፊት በህይወታችን የሚከተለው እሱ ነው። ካበላሸው በኋላ አይታገልም። ሰይጣንም ከአስራ ሁለቱ አንዱ በሆነው በይሁዳ ሐሳብ አስገባበትና ዞር አለ። ልክ ሰዓቱን ጠበቀና ከዚህ ፍት ነገርያቸዋለሁ። ሰይጣን ዝም ብሎ መደደይ ዝም ብሎ አይነት ነገር አይደለም። መቼ እንዴት ባለ ሁኔታ ውስጥ እንደሚመጣ ያውቃል። ሰዓቱን ጊዜውን ጠብቆ ነው የሚመጣው። በምን አይነት ሁኔታ ውስጥ ባለንበት ሰዓት እኛን ነገር ሊያበላሽ ሲመጣ ዝም ብሎ አይደለም፣ ሰዓቱን ጊዜውን ጠብቆ ነው የሚመጣው። ልክ ጊዜውን መጀመሪያ ምን አርጓል? ሐሳቡን ይሁዳን አበላሽቶታል። ልክ ሰዓቱ ሲደርስ ኦን አረጋዋ ሽጣው እንጂ ምን ተብቃለ አለው። ብድግ አለ። ብዙ ሰው ይሁዳ የዛን ቀን ኢየሱስን ሊሸጥ የተነሳ ይመስላቸዋል። ፍራንኩን ይዞ ኢየሱስ ሲሰብክ ሲፈውስ ሲያገለግል አብሮ እየዞረ ሐሳቡ ግን ተበላሽቷል። ሲዘምሩ አብሯቸው ነው የሚዘምረው። ያቸው እንደው መዝሙሩ ሳይመርጥ ይቀራል። ይኸው እንከት አድርጎ ነው የሚዘምረው፣ እንከት አድርጎ ነው የሚያገለግለው። ምን ነው ከበጉ ሐዋርያት አንዱ እግዚአብሔር አልተሳሳተም። ይኸው ዮሐንስ ና፣ ማቴዎስ ና፣ እንድሪያስ ና፣ ይሁዳንም እነ ዮሐንስ በተጠሩበት መጥራት ነው የጠራው። ግን ምን ሆነ? ሐሳቡ ተበላሸ። ስለዚህ ምን ሆነ? መጨረሻ ላይ መጣና የቤተ ክህነቱ አገልጋዮች መጣና እኔ አሳልፌ እሰጣችኋለሁ፣ ምን ትሰጡኛላችሁ አላቸው። የዛን ቀን አይደለም ስለ እግዚአብሔር አስቀድሞ ሐሳቡን ወስዶታል። ሐሳቡ ተወስዶ ሰው መስበክ ይችላል፣ መዘመር ይችላል፣ ማገልገል ይችላል፣ ማስተማር ይችላል። ግን የለም ሐሳቡ የእሱ ቨርሽ ውጤት አንድ ቦታ ላይ ግን ይታያል። አያችሁ ወገኖቼ ሆይ፣ ልጄ ጢሞቴዎስ ሆይ፣ ምን አይነት አባት ነው? ምን አይነት ሚስጥር ነው? አንተ ግን ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስበው። ካሰብከው ትዘልቃለህ ማለት ይኸውላችሁ፣ አስበው ማለት እሱ የሚፈልገውን ለማድረግ የፈቃድህን ምክር በሱ ምክር ለውጠው። ሐሳብህን በሱ ሐሳብ ለውጠው። ፈቃድህን በሱ ፈቃድ ለውጠው። ለሱ ክብር ለመኖር ወስን። ለሱ ክብር ለመኖር አቋም ይኑርህ። አስበው፣ ኑርለት። አስበው፣ አስቀድመው። አስበው፣ አገልግለው። አስበው፣ ተገዛለት። ይሄን ካላደረገ ጢሞቴዎስ ትንሽ ቆይቶ እንደሚክድ ያውቃል። ኮሩን ነው የሚነግረው፣ ሚስጥሩን ነው የሚነግረው። ወገኖቼ ሆይ ኢየሱስ ክርስቶስን አስብ። እኔ እንደ ክፉ አድራጊ የታሰርኩት ይሄንን ሁሉ ስቃይ እምቀበለው ከሙታን የተነሳውን ከዳዊት ዘር የሆነውን እሱን ስለምሰብክ ነው። እሱን ስለምገልጥ ነው። እሱን ስለማገለግል ነው። የኔ ወንጌል ይሄ ነው። እባካችሁ ወደፊት ብዙ አገልግሎት የምታገለግሉ ትኖራላችሁ። ወንጌል ማለት ግን ኢየሱስ ክርስቶስ እንደሆነ ወቁ። እግዚአብሔር አምላካችን ይርዳን። ይሁላችሁ እግዚአብሔርን ለምንድን ነው ወንድም ከሌ ፓስተር ከሌ ለምንድን ነው የሚያሳዝነው እግዚአብሔርን ብላችሁ አትፍረዱ። አንድ ነገር ግን አስተውሉ። የዛን ጊዜ ሐሳቡ ስለተበላሸ ነው። ኢየሱስ ክርስቶስን ሳይሆን ሌላ ነገር ውስጡ ስለገባ ነው። ይሄ አይምሯችን በምናስበው ሐሳብ ፕሮግራምድ የመሆን ባህሪ አለው። እንደገና እስቲ ቀስ ብዬ ይሄን ነገር እንድትረዱ ፈልጋለሁ።
ምን ማለት መሰላችሁ? የምናስበው ሐሳብ አእምሮአችን ያንን የምናስበውን ሐሳብ ፕሮግራም ያደርጋዋል። ከዛ ውጪ መንቀሳቀስ መናገር ማሰብ አንችልም። ለምን? ባሰብነው ሐሳብ ኦሬዲ ምን ሆኗል? ፕሮግራም ሆኗል። ኃጢአት ቺን ነገር በሕያው እግዚአብሔር ፊት ነው መናገረው። ኃጢአት ለማድረግ ተነስተሽ ስትሄጂ ተነስተሽ ስትሄድ ከሰማይ መላእክ መጡ። ኃጢአት ነው እኮ የምትሄድበት መንገድ አይደለም። ተመለስ ቢልህ አቃለው ለጊዜው ማታ ንስሐ ገባለው ተወኝ ብለው ነው የምትሄደው። ፓወር አለው ያ የምታስበው ሐሳብ ትሄዳታለህ። እዚህ ውስጥ በእርግጠኝነት ነግራችኋለሁ፣ ሁላችንም ዝም ብለን ዋጥ ሰልቀጥ አድርገን ጸጥ ብለናል እንጂ ኃጢአት መሆኑን እያወቅን ኃጢአት ላይ እንዴ ጌታ ሆይ እንዴ መስሆን ነው የምታየኝ እያልን ኃጢአት ውስጥ የምንገባው። ለምን? አስቀድሞ በምናስበው ሐሳብ አእምሮአችን ፕሮግራምድ ሆኖ በሐሳባችን ተገዝቶ ተይዟል። ስለዚህ እንቅስቃሴዎቻችን በምናስበው ሐሳብ ውሱንነት ቁጥጥር ስር ናቸው። የገባችሁ እጃችሁን አሳዩ። እግዚአብሔር ይርዳን። የቀደሙ አባቶች ለምን ይመስላችኋል ከኛ የተለየ ነገር አላቸው? ከኛ የተለየ ከዘጠኝ ወር ውጪ የተወለዱ ናቸው? በዛ ሁሉ መከራ ውስጥ ሲያልፉ ምንድነው ሰው አቅማቸው ብላችሁ አትገረሙ? በውስጣቸው የወሰኑት አእምሯቸውን የቃኙበትና ለኢየሱስ ክርስቶስ ውስጣቸውን ሐሳባቸውን ቃኝተው የወሰኑበት አቋም ነው የሚያስገዳቸው። ያ ነው የተለየ ነገር እኮ ይል በቃ ይሄው ነው በቃ። እንደ ክፉ አድራጊ አለ ሐዋርያው ጳውሎስ። ይሄ ሰንሰለት አያችሁ አለ፣ እንደ ክፉ አድራጊ እጄ ላይ የገባው ይሄንን ከሙታን የተነሳውና ከዳዊት ዘር የሆነውን እሱን ስለምሰብክ ነው፣ እሱን ስለምናገር ነው አለ። ይሄንን ነገር የሚናገረው ወደ በቤተ ክርስቲያን ታሪክ ላይ የሚሞትበት ጊዜ በጣም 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 ቀርቧል። ከዚህ ከማደሪያ ይላል አሁን እዚህ ደጃ ከዚህ ከማደሪያ እምወጣበት መረዳታቸውን ተመልከቱ። እኛ ምንድን ምንለው? ሞተ እኮ ከሌ ወንድም ከሌ ሞተ። እነሱ ወጣሁ ከዚህ ውስጥ ከዚህ ከማደሪያ ከዚህ ከቱታ ውስጥ ከዚህ ከማደሪያ ውስጥ ከዚህ ከሆነ ይሄ ነፍስና መንፈሴ ካለበት ውስጥ ወጣሁ ነው የሚሉት። እና ምን አለ የዛሬ አንድ 11 ዓመት ገደማ ይሆነዋል፣ 11 ዓመት ገደማ ሮም ለአገልግሎት የኒው ኢየር አገልግሎት ሄጂ እዛ ያየሁትን ነገር እና ሳየ ሐዋርያው ጳውሎስ አንገቱ የተቆረጠበት ቦታ በተቃው እንደዛ ነው የሞተው እንደዛ ነው ከዚህ መስ ሞጣበት ነው አንገቴ ሊቆረጥ ነው ምናምን አለ የሚለው ልወጣ ሰዓቱ ደርሷል ነው የሚለው። ሁለቴ ነው የታሰሩ ሮም ላይ። አንድ ጊዜ ሮም ላይ ቤት ተከራይቶ ያገለግል ነበር። እንደገና ከቄሳር በኋላ በነበረው ደግሞ በአንደኛው ንጉስ ዘመንም ያገለግል እንደገና ተያዘ፣ እንደገና ታሰረ። ከዛ በኋላ በርኖሱንና በብራናውን ጽሑፍ አምጣልኝም የሚልበትን ቦታዋ እችትና አሉኝ የታሰረባት ቦታ ብራናውንና ያንን በርኖሱን ይዘህልኝና ይላል ወገኖች ሆይ። ከዛ በኋላ መንገዱ አለች እቺ ምን አይነት ነው? ጥቁር ድንጋይ ነው፣ እንደኛ ሀገር ኮብልስቶን የተነጠፈ ነው፣ ግን ውልውል ያለ በምን ነገር ቅባት የታሸ ይመስላል እና የሰው ማስኬጃ ያክል ነች እንደዚህ እና በዛች በኩል ሄድንና አንድ በሰንሰለት የተከለለች ቦታ ነች እንደዚህ ተከለለች እና ድንጋይ አለ። ምንድን ነው ይህ አይደል? ሰንሰለቱ የተከለለበት ቦታ አንገቱን እንደዚህ አድርገው አንገቱን የቆረጡበት ቦታ ነው የሐዋርያው ጳውሎስን። እነኚህ ሰዎች እዚህ ጋር ልጁን ይጨቀጭቀዋል። አስተውል፣ ተጠንቀቅ፣ እምልህን ስማ። ይጨቀጭቀዋል፣ ውስጡ ነው የሚያስቀምጠው። ከእሱ በኋላ የሚያገለግል አገልግሎት ውስጡ የሚከትለት እንደዚህ። ከዛ በኋላ እሱ ምን ሊሆን ነው? ሊወጣ ነው ይላል። ከዚህ ጴጥሮስ ከዚህ ከማደሪያ የምወጣበት ጊዜው እንደደረሰ አውቅ ያለው ይላል። ከማደሪያ እነኚህ ሰዎች ገብቷቸው ነው እንደና እንደናንተ የዘጠኝ ወር የተወለዱ የጌታ ባሪያዎች ናቸው፣ ግን ሐሳባቸው ምድራዊ ሳይሆን ሐሳባቸው ሰማያዊ ነው። በላይ እሹ እንጂ በታች ያለውን አይደለም። የምናደርገው ነገር ሁሉ የሚጀምረው ከሐሳባችን ስለሆነ
አሁን አንዳንድ ነገር ተነሳችሁ ስታርጉ ቆይ ይሄን ነገር ላርገው ስትሉ ዝም ብላችሁ ይመስላችኋል። ማንኛውም መናደርገው ነገር የሚጀምረው ከሐሳባችን ነው የሚጀምረው። ቀኝ እጃችሁን እንደዚህ አንሱ እስቲ። እግዚአብሔር ሆይ በሉ፣ ሐሳቤ በቃልህ ምክር በቃልህ እውነት የተቃኘ ይሁን። ማስበው እንደ ቃልህ አንተን የሞት ክልኝን ጌታ ኢየሱስ ክርስቶስ ሆይ አንተን አዳኘን እንዲሆን ሐሳቤ እንደ ሐሳብህ እንዲቃኝልኝ እፈልጋለሁ። እባክህን ስለ ኢየሱስ ክርስቶስ አስበኝ። አሜን። ወገኖቼ ሆይ እቺ ቤታችሁ ቁጭ ብላችሁ ብታጠኑት አሁን እኔ ከነገርኳችሁ ደሞ የበለጠ ነገር ውስጥ ይበራል ዲየ ትላላችሁ። ያያችሁ እንደዚህ በቃ በወንጌል እንደምሰብከው ይሄ ነው ወንጌል። ወንጌል ማለት ኢየሱስ ክርስቶስ ከዳዊት ዘር የሆነውን ከሙታን የተነሳውን ኢየሱስን መስበክ ነው። ወንጌል ሌላ ነገር አይደለም። ወንጌል ከዳዊት ዘር የሆነው ኢየሱስ ክርስቶስን አስበ ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ አቀበላለሁ። የእግዚአብሔር ቃል ግን አይታሰርም። አልታሰረም እኮ እሱ ግን ታስሯል እኮ እሱ ታስሯል። ቃሉ ግን ስላልታሰረ እኮ ነው እኔና እናንተ ጋር አሁን የደረሰው አይደለም። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይርዳን። ራሶቻችንን ዘቅ አድርገን እንጸልያለን። አይዞሽ አባትሽ በዙፋኑ ላይ አለ። አሁን እነሱን አሜን ብዬ እልል ይያልኩ ላመሰግን ስል ነው መልክቱን መንፈስ ቅዱስ ቢነግረኝ። ነይ ወደዚህ ጋር ነይ ነይ ወደዚህ ጋር ነይ። ስንት ቀን ሆነ? አንድ ስምንት ቀን። አዎ። የትኛው ነው? በዚህ በግራ በኩል። አሁን ይውልሽ ወንድሞችሽ እህቶችሽ እዚህ ውስጥ አሉ። እነሱም ከኔ ጋር አይጸልያሉ። እግዚአብሔር ተአምራት ያደርግልሽ። ቹዘርጉና በጡትሽ ላይ የመጣው እንግዳ ነገር አሁን ኢየሱስ ያቃጥለዋል ባሏት አነ። አዎ አዎ። ጸልዩላት ጸልዩላት። እናንተ እህቶች ጸልዩላት። እኔ እምልሽን ታደርጊያለሽ። አንቺ ወደኔ ተመልከቺ። እኔ እምልሽን ታደርጊያለሽ። ግራ ይሄንን እኛ ወን ግራጅሽን በኢየሱስ ክርስቶስ ምልሻሽው በኢየሱስ ያጁ እንዳትለቂው እንደሱ። ቀኝጅሽን ወደ ላይ አርጊው። ቀኝጅሽን እሱን በደንብ ያጁው እሱን። አዎ አዎ። የእግዚአብሔር እሳት አምናሃለሁ ጌታዬ። የተአምራት እሳት ነው የሚመጣው። አሁን የተአምራት እሳት ጌታዬ። የጡት ካንሰር ብለህ ልታወራ አንተ አፍን የከፈትክ እባብ አሁን ኢየሱስ ቀደመህ። ኢየሱስ ቀደመህ። ኢየሱስ ቀደመህ። ኢየሱስ ቀደመህ። የመገረፉ ቁስል ፈውስ እሳት እሰይ። የመገረፉ ቁስል ፈውስ እሳት እሰይ ጌታዬ። የመገረፉ ቁስል ፈውስ እሳት። የመገረፉ ቁስል ፈውስ እሳት። የመገረፉ ቁስል ፈውስ እሳት። ኢየስ ኢየስ። እሰይ ጌታዬ አመሰግናለሁ። እኔ ወደ እኔ ጋር ጠጋበይ ጠጋበይ ወደዚህ ጋር። አዎ። እጅሽን ወደ እግዚአብሔር አሽው። በስመ አብ በስመ ወልድ በስመ መንፈስ ቅዱስ ጌታዬ አመሰግናለሁ። ምህረት ለሮጠ ምህረት ለወደደ አይደለም ከምትምር ካንተ ነው። አምላኬ አመሰግናለሁ አመሰግናለሁ። አሁን ልጄ ምንም ጥርጥር የለኝም ጌታ ነቅሎ እንደጣለው። አሜን። በግዛ በእጅሽ ያን የቆሰለውን ቦታ በደም ባርከሽ ያሽ። የለም። ሃሌሉያ። የለም። አሁን እሷ ላይ ሊናገር የጡት ካንሰር ሊል እባብ ነው እኮ እንደሰው ልክ እንደሰው ሊናገር እባብ ነው ያዋለው። አባትሽ አፈረሰው።
ያመመኝ አልተኛሁም ነበር ዛሬ ዛሬ ማታ ለሊቱን በሙሉ በቃ አልተኛሁም አሁን የለም ምንም ነገር እንዲስነካው በቃ እንደቁስ